እዚሁ እንት ላይ ሳንወጣ ብዙ ጊዜ ስለ ኮሜንቶች ወይም ደሞ ዩቲዩብ ላይ ስለሚሰጡ አስተያየቶች ብዙ ጊዜ ይወራልና የዘል ብዙ ጊዜ ምንድነው ቅዝቅዝ ያለ ነው ምናልባት ቀደምም የተማረው ለዛ ሊሆን ይችላል ቅዝቅዝ ያለ ነው አስተያየቱ አንዳንዱ ላይ እንደውም ለምሳሌ የቤቲና የተሜ ላይ ተለያዩ ኮሜንቶችን እናያለንና ይሄ የመጀመሪያው ኳስቸኔ ለቤቲ ነው ከተሜ በፊት በጣም እስከዛሬ ድረስ ካየሻቸው አንቺንም ያሳቀሽም ሊሆን ይችላል ወይም ደግሞ በጣም ያስከፋሽም ምትዩን ኮሜንት ከሁለቱም አንዳንድ ብትነግሪ የኔ ፕሮግራም ላይ በጣም በርካታ አስተያየት ነው የሚሰጥ በጣም ብዙ ነው በነገራችን ላይ ከኮሜንቶች ይነቅ አስቂኝ ስዕሎች ይሰሩብኛል እነሱን ነው በብዛት ማያቸው ማስተዋወሳቸው ግን እኔ እረዳለሁ ሰዎችን መናገር ማለት ነው ሚዲያ ላይ ብቻ ስለሆነ ነው ተመልካችን ስለማይመጥኑ ነው አንዳንድ ነገሮች ቁጣ ስለሚያመጣባቸው ነው ቁጣቸውን የሚገልጹበት መንገድ ነው ስለዚህ እኔ ብዙ ቅር አይደለኝም ያለው በቀጥነቴ አብዛኛው የሚሰሩብኝ የቀድ ፎቶዎች አሉ እነሱን አንዳንዴ ለጓደኞቼም ልክላቸዋለሁ መልሼ እኔንም በጣም ያዝናኑኛል በጣም የሰላ ነው ምለው ትችት የለም ፐርሰናል ነው አብዛኛው ትችት ፐርሰናል ደሞ ነገር ደግሞ ሰው የሚጠየቅበት አይደለም የሚነሱት ሐሳቦች ቀጥነትና ከመልክ ጋር የተገናኘ በደሳትርም አታምርም ቆንጆ አይደለችም ጥቁር ናት ነው እሱን ደግሞ እኔ ስላልሰራሁት እኔ አልጠየቅበትም እኔ ደግሞ ማምር ልጅ ነኝ ብዬ ራሴን ተቀብያለሁ ቁመቴ በጣም ያምራል በአለም መስፈርት ላይ ስናየው አብዛኛውን ፐርሰንቶች አሟላለሁ ብዬ ነው የማስበው በጣም ረጅም ነኝ ቀጭን ነኝ የደረቴ አጥንት ያምራል ቆዳዬ በጣም ንጹህ ነው ኦነስትሊ አይኔ በጣም ያምራል ስለዚህ ቢያንስ 70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ። ስለዚህ ትችቶቹ እነዚህን በተመለከቱ ናቸው ወደፊት ሙያዊ ትችቶችን ያቀርቡብኛል ብዬ እገምታለሁ። ቢሆን መመርጠው እንደ በጣም አንጋፋ ጋዜጠኞች እንደ አለም ነዋሴ ያሉ